ተናስተልኝ ዛሬ እሁድ ነው እና ይሄን እስቲ አለው ይሄ ጉቲ ቻይ ነው ትላንት ቢራ ውስጥ አርገ ከዛ በደንብ አልጸዳም ብዬ ኮላ ውስጥ አረኩኝ እና እስቲ አሁን የጸዳይ መስላል ግን እስቲ አለ ለሊቱ ሙሉ ነው እዚህ ውስጥ ኮላ ውስጥ ቁጭ አለ እስቲ እናያለን ጉቲ ቻይና አኩኝ ግን እንዴት ቀይ እንደሆነ ምናልባት አራት ነው እንደዚህ አመት 3 4 አመት ጉቲ ቻ ሳላረቆጭ ብዬ ነበር because ያው ጸጉሬ ያው ሙሉ ስለሆነ ትልቅ ስለሆነ ጆሮ አይታይም ነበር ድሮ ከሱ በፊት ከየዛሬ 5 አመት በሉ ያኔ እንደውም ብዙ ጉቲ ቻ አረግ ነበር ትልልቅ እንደውም ተቀዶ ሁሉ እና በማቆሚ ምክንያት ኦልሞስት ዘክቶ ነበር እንደው ይሄን በጣም ስፈልግ ምን ስገፋ እንደው ቀዳዳው በጣም ትንሽ ነበር በግድ ነው ያስገባሁት ስለዚህ ከአሁን በኋላ ሁልቀን ጉትቻ ማድረግ አለብኝ ለበዛ ይዘጋል ብዬ ፈራለሁ ወደ ቤት ተመለስን ወደ እንስሳዎቹ ጋር እንሄዳለን ብለን ለልጆቹ እዛ አሁን እሁድ ነው እንግዲህ ዛሬ ስለዚህ ቢዚ መሆኑን አውቃለሁ ግን በጣም ቢዚ ነበር እንስሳዎችም ጋር መድረስ አይቻልም ነበር አይ ሚን መኪናዎቹን ራሱ ሳይን እንደንግጬ ነበር ግን እኔ እንስሳዎቹ ጋር እንዴት እንደሆነ ስለማቅ በጣም ቢዚ ከሆነ እዛም መድረስ አንችልም ብዬ ነገ እንሄዳለን አልኩኝ ነገም ልደቴ ነው ሶ ከልጆቹም ጋር ያው ሰዓት ማሳለፍ ስለምፈልግ ወዲያው እንስሳዎቹ ጋር ሄድን እነሱም ደስ ይላቸዋል ምን ሁላችንም ደስ ይለናል ሶ እሱን ነገ እንሰራለን እዚህ ግን ጀስት ረምኮ አስቀመጠልኝ የልደቴ ካዶ ግን ምን እንደሆነ አላውቅም ነገ ነው የምከፍተው ነገ ጠዋት ስንነሳ አመጣልሻለሁ ብለዋል ስለዚህ እስቲ ምን እንደሆነ ነገ ነው የምናየው ከምንም ተነስቶ ረምኮ ወደ ውጭ ሄደና ምን ሊሰራ እንደሆነ አላውቅም እዛ ነው ቆይ እንዴ ማለት እዛ ፊልም ማረግ ያውና ፓፓ ፓፓ ምን ሊሰራ ነው? ሳሩን ሊያረግ ነው መሰለኝ። እዛ ማሽኑ አይታየኝም። የሳሩ ማለት ለመቁረጥ ማሽን ነው። ሳባታ ጋር መሄድ ፈልጋለች ደግሞ። You silly jochen. Samru. Adel? Bang attack o shung di sofa. Mali? Mindinna mtaya. Mindinna. Sinigaran. Yeah. Yeah? Yeah. Tili tabi si yayen no. Ehe, yemajara saik an no. ሰላሳ መሆኔ እንዴት ነው ሰላ ኖ ማይ 20ስ ስለዚህ መጨረሻ ቀን ሀያ ቤት ውስጥ እሱን ለማለት ነው ኤንድ ያው በኮሮና ምክንያት እንግዲህ የትም መሄድ አንችልም ምንም ማድረግ አንችልም ስለዚህ ይሄ ነው በቃ እንዳልኩኝ ከኢትዮጵያ መሄድ ከድግስ ከምኑ ቀርቶ ይሄ ነው ድግሴ መስሪያ ቤት መጥቼ አሁን መንፊ ቤት ውስጥ ማሊን ሲያስቸግራት ምን እንደሆነ አላውቅም እሷ ስትጫወት ለመቆም ስትፈልግ ለመሄድ እየሞከረች ነው ወዲያው መጥቶ ይገፈትራታል መሬት ላይ ይጥላታል ግን ኤኒዌይ መስሪያ ቤት መተን እሱም ትንሽ ኤነርጂውን እዚህ ዩ ኖ ጀስት ይርከመው ብዬ እዚህ ይሩጥ እና እኔ ትንሽ የምሰራ ነገሮች ነበሩኝ እኔ ይሄ ኮሮና ሁሉ ነገር ከዘጋለ ኪዮ ፈል እዚህ መጥቼ አላውቅም አክቹሊ ብዙም አልመጣሁም መጥቻለሁ ግን ብዙም አልመጣሁም ሌላ ስራዎች ሞስሊ ቤት ነው የምሰራ ያ አሁን እስቲ ስራዬን ትንሽ ጨርሼ
من فهمت النيش الزي يروتنا يجاوتنا كذا بيتني دال ايه صغور اندزي اندسركوت فيته ايه يوفر الفيتين الودم anyway yeah سراي اندي جمرنا كذا ود بيت يدالو اهو ازي تنيتشي عند ساعات اكزاكتلي عند ساعات قرين سلاسة لهون and هون ايه بقى مجرشة ساعتينو هيا بيتوست انا يا عديو اسمالة ساسبة بات عديو بات عم is strange جن yeah I mean نه هولي لالو يفلقوتن ارقالو ناسريتشالو كسلاسة بفيت سلازي هولو ناقر is perfect جن still እኔ ሁሌ ልጆኛ አስታውሳለሁ ሰው ሰላሳ ቤት የሆነ ሰው አሮጌ ወይም ማነው አሮጌ አልኩኝ ሽማግሌ ወይም አሮጊት እላቸው ነበር ድሮ አሁን ግን ራሴ ስሆን ገና ያንግ ነኝ አሁን ለእኔ ሀሳብ በእኔ ቤት ውስጥ 67 ነው ኦልድ ይሄኔ 60 ወይም 70 ሰሆንም old I the low mill low anyway yegden ahun si 30 min endemmemata betam gogichallo lemaet I mean at this malam minim mallowetim nurows gin yeah I don't know lela no leso edme 30 no sel at least zi ሌላ ነው እንደ ትልቅ ሰው more mature ስለዚህ more እንደ ትልቅ ሰው ላይሆን ይችላሉ ግን ያ ይሄ በቃ ይሄ ነው መጨረሻዊ ቪዲዮ ሀያ ቤት ውስጥ ካሁን በኋላ የሚቀጥለው ቪዲዮ 30 ነኝ ስለዚህ ያ ያለፈው ስንት ሳምንት ነው ፎቶ ስነሳ ሳሳያችሁ ነበር እነዚህን balloons and ይሄ ነው result to ehin bohala wenem negetwat inde facebook ela awtallo